ይድረስ ለምወድሽ ይሃማያ ለሸገሮ ፍቅሬ ይሃማያ ተጉጄ ላጠፉሽ ይሃማያ ቦሌ ድረስ ፍቅሬ ይሃማያ ለምቦሌና ክርስቲያን ሮራንዶ የእግር ኳስ ተጫዋቹን ክርስቲያን ሮራንዶን ወደዋለሁ እንደዚሁ ታዋቂ ስለሆነ ነው የምወደው እና ምትወጂን ሰው ላገናኝሽ ብለን ክርስቲያን ሮራንዶን በትልቁ አሳየሽ እመቤቴ ሆይ ክርስቲያን ሮራንዶ ነው ላታለሁ ስላት ክርስቲያን ሮራንዶ ኢትዮጵያ ይመጣል ጥቅምት 21 ኢትዮጵያ ይመጣል 2017 ጥቅምት 21 ኢትዮጵያ ይመጣል ታገኛለሽ ትለኛለሽ እንዴት ሆኖ እመቤቴ ሆይ እንግሊዘኛ ትምህርት አልችልም እንዴት ሆኖ ክርስቲያን ሮራንዶን አገኘዋለሁ አልኳት ኢትዮጵያ ይመጣል ክርስቲያን ሮራንዶ ኢትዮጵያ ይመጣል ታገኛለሽ ትለኛለሽ እሺ እመቤቴ አልኳትና አሁንም በትልቁ ታሳየኛለሽ በቃ ክርስቲያን ሮራንዶ ይያልኩኝ ራሴ ነው ናፍቆት ሐሳብ ሰቀቀኑ ምኞት የሚቀረው ወይነ ስጋ ፍቅሬ መቼ ነው አይነህን የማየው ናፍቀኸኛል ለኔ ብትርቀኝ ኑሮ ቢለየን ይቅናህ እንጂ አንተ ደሞ አይቀርም እንገናኛለን 2 days later አይ ጉድ ነው ደሞ ሰው በፍቅር ታሙ እኔ ናፍቀኸኛል አልናፍቅህ መራራቁ ገርቶ አንገናኝም ወይ ፍቅሬዬ ፍቅራይ ገባህም ወይ ፍቅሬዬ ፍቅራይ ገባህም ወይ አማላጅ ማን ይሁን ማን ልላክብ ጭንቀቴን ቢገባ ቢራራልኝ ልብ ካንተም ቀረ ነገር ከኔም ቀረ ነገር Mr. Medebabe yale menegager yenene manafot yaleni manawot mawrat menemay betu hodif de hodif